ጤና ይስጥልን ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይደርሳችሁ። ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ ዓለምን በተለይም ደግሞ የእግር ኳስ ደጋፊዎችን አጀብ ያሰኘው የሳውዲ አረቢያ ድል በአርጀንቲና ላይ የዓለም ዋንጫው ቀዳሚ ያልተጠበቀ ውጤት ሆኖ ተመዝግቧል። በዓለም የእግር ኳስ ታሪክ ውስጥ ይህ ነው የሚባል የጎላ ሚና የሌላት ሳውዲ አረቢያ ለፍጻሜው ከሚጠበቁ ቡድኖች መካከል አንዱ የሆነውን የአርጀንቲናን ብሔራዊ ቡድን አሸንፋለች። እሁድ ዕለት በተጀመረው በዚህ የዓለም ዋንጫ ከማይጠበቁ ክስተቶች ሁሉ ቀዳሚ በሆነ ውጤት የሳውዲ ብሔራዊ ቡድን ተጫዋቾች ከመመራት ተነስቶ የሁለት ጊዜ የዓለም ዋንጫ ባለቤት የሆነችውንና ሊዮኔል ሜሲን ጨምሮ በባለዝናዎች የተዋቀረውን የአርጀንቲናን ቡድን አሸንፏል። ሳውዲዎች በሉሳ ስቴዲየም ባደረጉት የመጀመሪያ ጨዋታቸው 1-0 ከመመራት ተነስተው ሁለት ግቦችን አስቆጥረው የምድብ ሀ መሪነት ቦታን ተቆናጠዋል። በዓለም የእግር ኳስ ደረጃ ላይ 51ኛ የሆነችው ሳውዲ አረቢያ በመጀመሪያው አጋማሽ ላይ የተሰጠባትን የፍጹም ቅጣት ምት ሊዮኔል ሜሲ በ10ኛው ደቂቃ ላይ አስቆጥሮ ነው ጨዋታውን እየተመራች የጀመረችው። በአርጀንቲና ብሔራዊ ቡድን በኩል በርካታ ግቦችን ለማስቆጠር ተደጋጋሚ ጥረቶች ተደርጎ ተጨማሪ 3 ግቦችን ማስቆጠር ቢችሉም እድለኛ ሳይሆኑ ቀርተው ከጨዋታ ውጪ በመሆናቸው ሳይመዘገቡላቸው ቀርተዋል። በጨዋታው እስከ መጀመሪያው አጋማሽ ድረስ አርጀንቲና በ1-0 ውጤት መሪ ሆና እረፍት ከተደረገ በኋላ ሁለተኛው አጋማሽ ተጀምሮ በ10 ደቂቃዎች ውስጥ ሳውዲ ውጤት ቀያሪውን ግብ አስቆጠረች። የመጀመሪያው ግብ በሳሌ አልሼሪ ሲመዘገብ፣ ተከትሎ ደግሞ ሳሌም አልደሰዋሪ ያስቆጠራት ግብ ለአርጀንቲና ድንጋጤን፣ ለሳውዲዎች ደግሞ ፈንጠዚያን አጎናጽፋለች። አርጀንቲናዎች በመጀመሪያው ጨዋታቸው ተጨማሪ ግቦችን በማስቆጠር ድልን በእጃቸው አሊያም አቻ ለመውጣት ቢጥሩም ሳይሳካላቸው ቀርቷል። በዓለም ዋንጫ ጨዋታ ላይ በአሸናፊነት የተመዘገበላት 4ኛ ጨዋታ ብቻ ያላት ሳውዲ አረቢያ አርጀንቲናን በመርታት ሜክሲኮና ፖላንድ ያሉበትን ምድብ አጓጊ አድርጓለች። የሊዮኔል ሜሲው የአርጀንቲና ብሔራዊ ቡድን በዚህ ውድድር ለዋንጫ ከሚጠበቁት መካከል ሲሆን ቡድኑ ከዓለም ዋንጫ ቀደም ብሎ ባደረጋቸው 36 ጨዋታዎች ምንም ሽንፈት ካለማስተናገዱ በተጨማሪ ባለፈው ዓመት የአህጉራዊ ኮፓ አሜሪካ ባለድል ነው። አርጀንቲና ከአውሮፓውያኑ 1986 ዓ.ም ወዲህ ለመጀመሪያ ጊዜ ዋንጫ ለማንሳት ያላት ተስፋ አሁንም የጨለመ ባይሆንም ከባድ ፈተና ይጠብቃታል። ይህ የ2022 የኳታሩ የዓለም ዋንጫ ለታዋቂው ሊዮኔል ሜሲ የመጨረሻው ሊሆን ይችላል እየተባለ ሲሆን፣ ቡድኑ በሳውዲ የገጠመውን የሽንፈት ጥላ በመክፈፍ ወደ ቀጣይ ዙሮች አልፎ እንደተጠበቀው ዋንጫ ካነሳ ለሜሲም የክብር ስንብት ይሆንለታል እየተባለ ነው። አሁን ግን ሳውዲ አረቢያ በምድብ ሀ ከተመደቡት ቡድኖች ሙሉ 3 ነጥብ ከአንድ ንጹህ ጎል ጋር በመያዝ መሪ ሆናለች። የደቡብ አሜሪካዋ ሀገር አርጀንቲና ደግሞ ካለ ነጥብ በአንድ የግብ ዕዳ ለጊዜው ከምድቡ ግርጌ ተቀምጣለች። የፊታችን ቅዳሜ ህዳር 17 ቀን 2015 ዓ.ም ሳውዲ አረቢያ ከፖላንድ አርጀንቲና ደግሞ ከሜክሲኮ ጋር ቀጣይ ጨዋታቸውን ያደርጋሉ።